فانو قرطو تالي تبالو اج مستلو استيتمو كرو نگكر بامارا كللالو اج اتتا تاچكر اهوني من دك اتالنو جيجت بال لباچو بوتوش يسل كاغل گلو توش تاكوار طوال وگيوش اهوني من دك اتالو كاكللو ميوت امرجوش ياملا كتالو اهونم بامارا كلل سامين شوازون امست وردوش مرابولو مكان سلام سامينولو تاپولش مسراك انام راب قجام دبو گوندر ناكونا كبابي كجتو چندك اتقلو موناچو تسنطوال كجتو غاتي هايزو بادي ساببالنا بامارا كلل ساووچن باكو تطر سريا موالين كسك قاسي اهون مكتالون ايسا مقواس توقوال ين كجت باس چكوائل ماسكو ممي درقو ربربم تتقناكرو قدلوال على ما كافتا قوامات دقامي بيتو بيالي ما قبو چلمت قال اياستنك قونو يا مارا كلل يزرقو تجي بفان وايلوش تاقورتوال بلوال منادرقونو بقوداولو يمقليج اسدوال اتقالي يها مارا كلل كجت بمن ملكولي تقناكك يشلال ميلون ان ملك تهلن ابراحشون قويو يا مراكل الجيت أهون من دك التلنو بجيتو قلت تاني ونوا كلات بتتجاجمية أيق والوت بس شق وين ديكمنو على ما قفنا يا جروس سيفيل تقامات من قصنا يفعلوا علوش تجروشن بس لمن دفتو يوتوتونو يا كلو من قص بوت أو مجلجا لمن نجاجر بتتجاجمية مكراب يا درجم يفعلوا علوش لسلام زرقونج عندك ورد وتناقرون يفعلوا علوش سلنا نجاجر نادردر من عينت أقوى من دال لا شوي تاوجن نجاجن سلنا دردر سينسا يفانو هيلو تشاس قدمو من ناغروت مجمري مكلاكيا سراويت ككدلو يوت اميلو منغست منالبات تقدرا سيرو سلام لمامطات كوسن ين طياقي ليقبل يشلال نغرغن بقلال بيدرغوال تبلو ايتاسبن منالبات مكلاكيو اتو گدو اندالوت ود كامپو اندي ملسكن يدرغ يشلال يا ماراكلل بلصقنا زاري بكللو يتكايدو بالو وگيانا اتقالي هونيتا بمابراي تسسر گتصو لاي مگلچ اوتتوال بزيم كللو اجيك فتاني هونيتا وست اندال لاستوقوال كللو بمقلچاو يا مارا كلل اهون يميگنيبت نباراي هونيتا فتاي سلامون بركاتا ماسايوچن مانساتنا مزرزر يچالال مكنياتوم ياندندو يا كللو حزب يالبتن هونيتا يمياقاو نو ياله سيون باون وقت باند بكل ينورو ودنتو يا ياندندو زيغا بريان كواكوابت بليلا بكل دغمو يا سلام هونيتا وديت يزون يدال يميلو سكات كياندندو زيغا لبوس يميملالسبت وقت لاي انگنيالن بلوال በርግጥ የአማራ ክልል የጸጥታ ችግር ለአማራ ክልል ብቻ ሳይሆን ለሁሉም ስጋት እንደሆነ የሚታወቅ ነው። የግጭቱ ውጤትም በመላው ሀገሪቱ እየታየ ነው። ኑሮ ጨምሯል። ስጋቱ በሌሎች አካባቢዎችም አለ። ክልሉን ወደ ከፍተው ለመውሰድ በቅድሚያ ሰላም ወሳኝ ነው ያለው የክልሉ መግለጫ ሰላም በሌለበት ሁኔታ እድገት ፈጽሞ የሚታሰብ አይደለም። በመሆኑም በቅድሚያ ዘላቂ ሰላም የሚረጋገጥበት መንገድ ከህዝብ ጋር ሆኖ መፈለግ አማራጭ የሌለው ጉዳይ ነው ብሏል። يونين جي عمارة بلسقنا نا يفان نوائلوش لمن نقاقر زيق جواي دلوم سيلو وقسوال يكللو مقلجا تقالبك قال اندهنو ميلو جگرون يكفان ميادرگو يهزارين بيهون كاللفو تامرو بامارا كلل منقس باكو لسلام ميزرقو اجوشن يرقت انا تورنتن بچنگا عمارا جعرقو يمي قواز مونونو بلوال يامارا كلل بزي مقلجاو كفان نوائلوش قار لما درادرنا جگروشن بسلام لمفتات يتدرق مكرا سلامن رو بقلس باس كمنتم ነገር ግን የፋኖ ኃይሎች ለሰላም የተዘረጉ እጆችን ረግጠዋል ብለዋል። የፋኖ ኃይሎች በተናጠል በሚያደርጉት ንግግር ስለ ድርድር ወጥ የሆነ መልስ ሲሰጡ አይታይም። ድርድር አናድርግም የሚሉት እንዳሉ ሆነው ይህ ነገር ከተሟላ እንነጋገራለን ሲሉ መስፈርት የሚያስቀምጡም አሉ። ጦርነት ምርጥ ምርጡን መርጦ የሚበላ ስለሆነ የትኛውም አካል ምርጫ ሊሆን አይችልም። ሰላምን የሚጸየፍ እዚህ ምድር ላይ ሊኖር አይችልም። በመንግስት በኩል ከልብ ካለቀሱ እንባይ ገደም ነውና ሰላም ሊያመጣ የሚችል ተከክለኛ ውሳኔ ወነተኛ ንግግር የዚህችን ሀገር መከራ ያሳጥሯል። መረጃዎች እንደሚያመለክቱት ንግግርና እርቅ ለማድረግ የሚሞከረው በአማራ ክልል ከሚንቀሳቀሱ ታጣቂዎች ጋር በተናጠል ነው ወይም እንዳጠቃላይ እንዳልሆነ ነው የሚነገረው። ለበነት በደቡብ ወሎ ሆነ የተባለው ክስተት ይህንን የሚያረጋግጥልን ነው። ስብሰባው የተደረገው ወግዲ በሚባል አካባቢ ነው። የስብሰባው ዓላማ ከዚህ በፊት ወደ 600 የሚጠጉ የሃይማኖት አባቶች ያገር ሽማግሌዎችን ባላብቶችና ታዋቂ ሰዎችን ያካተተ ኮሚቴ ተቋቁሞ ፋኖችን ለማነጋገር ወደ በራ የተላኩበትን ጉዳይና ፋኖች በሰጡት መልስ ዙሪያ ምክክር ለማድረግና የአካባቢው ማህበረሰብ ለማወያየት ነበር። ኮሚቴው ባለበት ህዝቡ በተሰበሰበበት አዳራሽ ወደ ፋኖ ሽምግልና ሄዳችሁ
ከፋኖች ምን መልስ ይዛችሁ እንደመጣችሁና በቀጣይ ምን ማድረግ አለብን የሚለው ለመወያየት ነውና ፋኖች ምን መልስ ነበር የሰጣችሁት የሚል ጥያቄ ቀርቧል። ፋኖች ሰጡት የተባለው መልስ የሚከተለው ነው። እኛ የምንቀሳቀሰው በመሪዎቻችን ትዕዛዝ ነው። መሪዎቻችን የትግል ቀዳ አውጥተው ወደ በረሃ ልከውናል። እኛ ራሳችን እንችለን መደራደር አንችልም የሚል መልስ እንደሰጡ ነው የተነገረው። ምናልባት ንግግርና ውይይት ለማድረግ ሲሞከር በየቦታው ካሉት ጋር ሳይሆን እንዳጠቃላይ ይህንን ኃይል ይመራሉ ከሚባሉት ጋር ቢሆን ምናልባትም ውጤት ሊኖረው ይችላል የሚሉም አሉ። ዛሬ የተፈጠረው የአማራ ክልሉ ውጊያ የብዙ ስህተቶች ድምር ውጤት ነው። ለእያንዳንዱ ግጭት ግን ራሱን የቻለ መፍትሄ አለው። ወይ በውጊያው መጨረሻ ላይ ወይ ደግሞ በውጊያው መሃል መፍትሄ ይኖራል። ግጭቶች የሚቀሰቀሱት ዘላለም ሲዋጉ ለመኖር አይደለም፣ መፍትሄ ላይ ለመድረስ ነው። የጉዞ ግን እጅግ ከፍተኛ ዋጋ ሊያስከፍል ይችላል። አሁንም ብዙዎች እያሉት ያለው ከዚህም በላይ ኪሳራዎች ሳይደራረቡ ግጭቱ የአገርን ህልውና በማይፈተን ደረጃ ላይ ሳይደርስ፣ የህዝቡም ስቃይ ከዚህ በላይ ሳይከፋ በኃይል ለመፍታት የሚደረገው ጥረት ቆም ብሎ በተረጋጋ መንገድ አማራጭ መፍትሄ እንዲታይ ነው። የመንግስት ሰዎችም ሌሎች የሚያማራ ህዝብ ጥያቄ እንዳለው በተደጋጋሚ ሲናገሩ ይደመጣል። ጥያቄው ላይ ልዩነት ባይኖርም በምን መልኩ ይፈታል የሚለው ነው የሚያጨቃጭቀው። አሁንም ቢሆን የመጀመሪያውና መሰረታዊ ጉዳይ የአማራ ህዝብ ጥያቄ መበጀን የመፍትሄው መጀመሪያ ነው ብለው የሚያምኑ አሉ። የአማራ ህዝብ ጥያቄ ንግስና ወይም ባላባትነት አይደለም። የአማራ ህዝብ ጥያቄ እኩልነት፣ ፍቅርና አንድነት ነው። ከሁሉም የኢትዮጵያ ህዝቦች ጋር በእኩልነትና በህብረት በአንድነት መኖር ነው። ሊመለስ የሚገባውም ይህ ነው። ይህን የመመለስ ግዴታም አለ። ቀደም ባሉት ዓመታት እነዚህ ጥያቄዎች ስልጣን በያዙት አካላት ሊመለሱ ባለመቻላቸው ነው እዚህ የተደረሰው። በትርክቱም እንደሆነ የአጼዎቹ ጭቆናና በደል ከአማራ ህዝብ ጋር የሚያገናኘው ምንም ነገር የለም። በተረፈ የአማራ ህዝብ እንደተቀረው የኢትዮጵያ ህዝብ በባላባቶች ሲገፋ፣ በገባርነት ሲማቀቅ የኖረ ድሃ ህዝብ ነው። የድህነቱና የጉስቁልናው መጠን ይበዛ እንደሆነ እንጂ ከሌላው አያንስም። ታሪክ እንደሚለው ፊውዳሎችና ዘውዳውያኑ አማርኛ ከመናገራቸው በቀር ከአማራው ጋር የሚያገናኛቸው ምንም ጉዳይ የለም። የአማራ ህዝብ በተደጋጋሚ እንደሚባለው በየትኛውም የኢትዮጵያ አካባቢ የመዘዋወር የመስራት ደህንነቱ በተጠበቀ አካባቢ የመኖር መብቱ ይከበርለት ዘንድ ነው ጥያቄው። ከተለያዩ የአገሪቱ አካባቢዎች እንደ ባድ ወይም ህጋዊ የመኖሪያ ፈቃድ ያለው የውጭ አገር ዜጋ ሊኖር የሚገባው መብት እንኳን እየተነፈገ ቡጣ እየተባለ መሰደድ፣ መዘረፍና መገደል ይቅር ነው የአማራ ህዝብ ጥያቄ? ጥያቄው እኩልነት፣ መተጋገዝ፣ መደጋገፍና አንድነት ነው። በተለያዩ ታሪካዊ ምክንያቶች የአማራ ህዝብ ዛሬ አማራ ከተባለው ክልል ውጪ በርካታ የኢትዮጵያ አካባቢዎች በስፋት ተሰራጭቶ የሚኖር ህዝብ ነው። ይህ ስህተት አልነበረም፣ አሁንም ስህተት አይደለም። ሁሉም ኢትዮጵያዊ በሁሉም የኢትዮጵያ አካባቢዎች የመኖርና የመስራት መብት ነበረው፣ አሁንም አለው። ህገ መንግስታዊ መብቱ ነው። ስህተቱ ይህን ግጭት ሁሉ ፈጥሯል የሚባለው 3-4 ትውልድ ከሚኖርበት አካባቢ እንደ መጤ ተቆጥሮ ውጣ መባሉ ነው። መገፋቱ፣ መገደሉ ነው ስህተት። መንግስት እንዲህ ያሉ ወንጀሎችን በአስቸኳይ ማስቆምና ህግን ማስከበር ነበረበት፣ አለበት። በዚህ መንገድ አልፈታም። እዚህ ከተማ አትገባም አይነት አጸያፊ ድርጊቶችን ከመሰረታቸው መግታት አለበት። ወንጀለኞችን እየተከላከልን ነው የሚሉ አካላት የህዝብ እንቅስቃሴ ያልገደበ ፖሊሲ መጠቀም የእነሱ ኃላፊነት ነው። መንግስት ዛሬ ጽንፈኛ ለሚላቸው ወገኖቹ ምክንያት እየሰጠ ያለው እሱ ራሱ መሆኑን ተገንዝቦ የራሱን ኃላፊነት መወጣት አለበት። በእርግጥ ዛሬ አማራ ክልሉ ስለተፈጠረው ትርምስ ከላይ የተጠቀሱት እጸጾች ብቻ በቂ ምክንያት ናቸው ማለት አይቻልም። ከመሰረታቸው መታረም ያለባቸው ሌሎችም መሰረታዊ መዛባቶች አሉ። የአማራ ህዝብ የዘውድና የባላባትነት ጥያቄ የለውም። በኩል እንደ ሌላው ዜጋ የሚኖርበት ሀገር ነው የሚፈልገው። የሚደረገው እንቅስቃሴ ሁሉ ይህንን ታሳቢ ያደረገ መሆን አለበት። ዋናውን የችግር ምንጭ መዘንጋት ትርፉ ድካም ብቻ ይሆናል። ሀገራችን ሰፊ ናት፣ ለሁላችንም ትበቃለች። የብሔሮች መብዛት ሳይሆን የመልካም ስርዓተ መንግስት መመስረት አለመቻላችን ነው እዚህ ሁሉ ነገር ውስጥ የከተተን ቢባል ማጋነን አይሆንም። በህንድ 2032 ብሔረሰቦች በሰላም ይኖራሉ። በቻይና 499 ብሔረሰቦች በሰላም ይኖራሉ። በናይጄሪያ 371 ብሔረሰቦች በሰላም ይኖራሉ። ኢትዮጵያውያን ግን 83 ብሔረሰቦችን ብቻ ይዘን በሰላም መኖር ያቃተን ለምንድን ነው ከተባለ መልሱ የቆምንበት የተሳሳተ የታሪክ ትርክትና የምንከተለው ስርዓተ መንግስት ነው። ምናልባት የአማራ ክልሉ ግጭት ቢጠናቀቅ እንኳን ሌላ ግጭት የማይወለድበት ምክንያት የለም። ሰላም የሆነች ጦርነት፣ ጥላቻና መገዳደል የሌለባት ሀገር ትኖረን ዘንድ እንመኛለን። አበቃን። መልካም ጊዜን ተመኘን።
ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ ሼር እና ኮሜንት በማድረግ